ዛሬ የምናወራው ፍቅረኛችን ወይም የምንወደው ሰው ሲለየን እንዳንሰባበር የሚጠብቀንን እውቀት ነው። ሁለት የሚዋደዱ ሰዎች አብረው መሆናቸው በጣም ደስ የሚል ነው። ለህይወታቸውም ደስታን ይጨምርላቸዋል። ግን የሚኖሩለት ወይም ደግሞ ህይወታቸው ያ ሪሌሽንሽፕ ብቻ ነው ማለት ግን አይደለም። እንዴት ናችሁ? ዊንታና ነኝ። ይህ ፍቅር ከዊንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ለዚህ ቻናል አዲስ ከሆናችሁ ግን አሁኑኑ ሰብስክራይብ ምትለዋልና ደውላን ካልተጫናችሁ የሆኑ ቪዲዮዎች ነው የሚያመልጧችሁ። ሁሉ መልካም ይሆናል። አንደኛው ሰዎች ሲለዩን የማንሰባበረው ለምን እንደምንኖር ከገባን ነው። ለምን እንደምንኖር ካልገባን ግን ከሰዎች ጋር ያለንን ጊዜ በጣም እንጆይ ስለምናደርገው እነሱ ሲለዩን ህይወት ያለ አይመስለንም። ትርጉም አልባ እንሆናለን። የሚቀጥል ነገር የለንም። ምክንያቱም ህይወትን ወይም ደስታን የምናውቀው ከዛ ሰው ጋር ብቻ ነው። ኢሳያስ 43 ላይ አምላካችን ህዝቡን ለማስለቀቅ ምን እንዳለ ልንገራችሁ። ኢሳያስ 43 6 ጀምሮ ላንብብላችሁ። ሰሜንን አምጣ ደቡብንም ልቀቅ እላለሁ። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውን ሁሉ ለክብሬ የፈጠርኩትን ያበጀሁትንና የሰራሁትን አምጣ ይላል። ለክብሬ የፈጠርኩትን የሚለው ቃል በጣም ኃይል አለው አይደል? እኛ የተፈጠርነው የአምላካችንን ክብር ለማሳየት፣ ችሎታውን፣ ኃያልነቱን፣ መልኩን ለማሳየት ነው። እንደ መልኩ አይደል የተፈጠርነው? የምንኖርበት ዓላማ መጀመሪያ አምላካችንን ክብር ለመግለጥ ከሆነ በምን አይነት መንገድ ነው ይሄንን ህይወት መኖር ያለብን? ከሰዎች ጋር ስለሆንን ነው? ክብሩን የምንገልጠው ብቻችንን ስለሆንን ነው? በሀዘናችን ነው? በደስታችን ነው? ወይም ደግሞ ከአንድ ሰው ጋር ባለን የፍቅር ግንኙነት ነው? በምን አይነት መንገድ ነው የአምላካችንን ክብር የምንገልጠው? እሱ በሰጠን ዓላማ እዚህ ምድር ላይ ልንገልጠው የሚፈልገውን ነገር በውስጣችን አስቀምጧል። ተሰጦ የምንለው ነገር አለ አይደል? ማን የሰጠን? አምላካችን አይደል? አንዳንድ ሰው ሰዓሊ ነው፣ አንዳንድ ሰው ሙዚቀኛ ነው፣ አንዳንድ ሰው የሆነ የሚገርም ታለንት አለው። የስጦታውን ብዛት የችሎታውን ኃያልነት ያሳያል። ስለዚህ ሁላችንም የእሱን ክብር በሆነ መንገድ ልንገልጥ ተፈጥረናል ማለት ነው። የተፈጠርንበት ዓላማ ሲገባን ሰዎች ሲመጡ አይሞሉንም፣ ሲሄዱ አያጎሉንም። በዓላማ የሚኖር ሰው አብሮት ሲሆን አይደለም ደስተኛ የሚሆነው። አንዳንድ ሰዎች በቅርቡ እኔም ጋር ቮይስ የሚልኩ ሰዎች በጣም የምወደው ሰው ነበር፣ ግን አሁን ጸባዩ ተቀየረ፣ እንደውም እኔ ስፈልገው ይርቀኛል። ከእንደዚህ አይነት ሰዓት ላይ ህይወት ምን ያስፈልጋል? በቃ ባልኖርስ ብዬ አስባለሁ ይላሉ። ለአንድ ሰው ብለው እግዚአብሔር የሰጣቸውን ታላቅ ክብርና ህይወት ትርጉም አልባ ያደርጉታል። ይሄ አምላካችንን ራሱ እጅግ በጣም ያሳዝነዋል ብዬ አስባለሁ። አያችሁ፣ የህይወት ዓላማ የፈጣሪያችን ዓላማ ያልገባን ቀን ህይወታችንን እናቀልለዋለን። የማይገባንን እንናገራለን። የማይገባን ቦታ እንገኛለን። ሰዎች ሲርቁን ምክንያት ይኖራቸዋል። ግን ሁል ጊዜ ከራሳችን ጉድለት ጋር የምናያይዘው ለምንድን ነው? እንዲህ ስላልሆንኩ ነው፣ አዝናኝ ስላልሆንኩ ነው፣ ቆንጆ ስላልሆንኩ ነው፣ እውቀት ስለሌለኝ ነው። እንደዚህ አይነት ምክንያቶች ለአእምሯችን እየሰጠን ያ ሰው የራቀበትን ምክንያት የእኛ ስህተት አድርገን እናስበዋለን። ግን አይደለም። አንድ ሰው ከሚወደው ሰው ጋር አብሮ ይኖራል። ሲኖር ደግሞ ምክንያቶች አሉት። መከባበር አለ፣ መደናነቅ አለ፣ መደጋገፍ አለ። ሲጀመር ያ ሰው የተፈጠረበትን ዓላማ የማናከብረውና የማናግዘው ከሆነ አብረን መሆናችን ብዙ ነገር ያበላሻል እንጂ አያስተካክልም። ከኛ ጋር ያለው ሰው ለእኛ ህይወት የሚጠቅም ቀና የሚያደርገን ለተፈጠርንበት ዓላማ የሚያበቃን የሚያግዘን ለሁለት ሆነን የአምላካችንን ክብር መግለጥ የምንችል ሰዎች መሆን አለብን። አለዛ አብረን መሆናችን በራሱ ስህተት ነው። የተፈጠረበትን ዓላማ ተረድቶ በዓላማ የሚኖር ሰው አብሮት ስለሆነ ሙሉነት አይሰማውም፣ ብቻውንም ስለሆነ ጎደሎነት አይሰማውም። ስንፈጠር ሲንግል ዩኒክና ሙሉ ሆነን የተፈጠር ነው። ይሄንን ከፈጣሪያችሁ ቃል ማግኘት ትችላላችሁ። ማንም ሰው የሆነ ሰው ሲጠጋው አይደለም ሙሉ የሚሆነው። የተፈጠረበት ዓላማ የተሰራበት አሰራር ሙሉ ሆኖ ነው የተሰራው። ምንም የጎደለን ነገር የለም። ሁለተኛው ከሰው ጋር መሆን ወይም ደግሞ የምንወደው ሰው ማግኘት ሙሉ ደስታ እንደማይሰጠን ማወቅ አለብን። አንድ ሰው ከኛ ጋር የሚሆነው
ስለወደደ ወይም ከኛ ጋር ሆኖ የሚሰማው ደስታ ስላለ ከኛ ጋር ያሳሳበው ነገር ስላለ እንጂ ሙሉ ደስተኛ ሊያደርገን የሚችል ሰው የለም። የትኛውም ጊዜ ላይ የትኛውም ቦታ ላይ ብትፈልጉ 100% ደስተኛ የሚያረጋችሁ ሰው አታገኙም። እናንተም ማንንም ሰው ሙሉ ደስተኛ አታደርጉም። ስለዚህ ከሰው ጋር መሆን ሙሉ ደስተኛ ያደርግም ማለት ነው። መጽሐፍ ቅዱስ በጌታ ደስ ይበላችሁ የሚለው ይሄንን በደንብ እንድናስተውለው ነው። በጌታ ደስ ይበላችሁ። ደስታ ያለው በጌታችን ነው እንጂ በሰዎች አይደለም። ከሰዎች ጋር ኦፍኮርስ ደስ ይለናል፣ ጥሩ ጊዜ እናሳልፋለን። በፍቅር ጊዜ፣ በትዳር ጊዜ፣ ልጆች በመውለድ፣ ቤተሰብ በመምራት በጣም ብዙ ደስ የሚሉ ነገሮች አሉት። ግን በየቀኑ ሙሉ የሆነ ደስታ ከሰዎች ጋር ማግኘት አንችልም። ዛሬ ስቀን እንውላለን፣ ነገ እንኮራረፋለን። በሚቀጥለው ቀን አንድ ሰው ስህተት ይሰራና በጣም ያሳዝነናል፣ ልባችን ይሰበራል። ከዛ ደግሞ ይቅርታ አድርገን እንቀጥላለን። እኛ ራሳችን ጥፋት እንሰራለን፣ ያንን ሰው እናሳዝነዋለን። ህይወት ልክ እንደዚህ ነው። ከሰዎች ጋር ስንኖር ፐርፌክት የሆነ ደስታ አናገኝም። አንዳንድ ነገሮቻቸውን እየሸፈንን እነሱም የእኛን ስህተት እየሸፈኑ ጥሩ ነገራችንን እያበረታቱ አብረን እንኖራለን። የምትወዱት ሰው፣ የሚወዳችሁ ሰው፣ በዓለም አንደኛ አፍቃሪ የተባለ ሰው አብራችሁ ቢሆን ሙሉ ደስታ ሊሰጣችሁ አይችልም። ደስታን ከሰዎች ብቻ እንደምታገኙ ካሰባችሁ ትከስራላችሁ። ብቻህን ሆነ ገንዘብ ኖሮ ገንዘብ አጠህ፣ እውቀት ኖሮ እውቀት አጠህ፣ የሚወድ ሰው ኖሮ የሚወድ ሰው አጠህ፣ በጌታ ደስ ይበልህ ተብለናል። ሶስተኛው ሰዎች ሲለዩን ስብርብር እንዳንል የሚረዳን ከሰው ውጪ መኖር እንደምንችል መረዳት ስንችል ነው። ሰው መኖር የማይችለው ከፈጣሪው ውጪ ብቻ ነው። ከፈጣሪው ከተለየ መኖር አይችልም። ምክንያቱም እስትንፋሳችን የፈጣሪያችን ትንፋሽ ነው። ስለዚህ ከሱ ጋር ኮኔክት እያደረግን ስንኖር ነው ህይወት ትርጉም የሚኖረው። የሚሰማችሁ ባዶነት፣ የሚሰማችሁ ዝቅተኝነት፣ የሚሰማችሁ ብቸኝነት ማከምና ጤነኛ መሆን የምትችሉት ከፈጣሪያችሁ ጋር ኮኔክሽን ስትፈጥሩ ብቻ ነው። የተፈጠርነው በሱ ምሳሌ ነው። እሱ ደግሞ የፍቅር አምላክ ነው። ብቻውን መኖር ስላልፈለገ እኛን ልክ እንደ መልኩ አድርጎ ሰርቶናል። ስንጠፋበት መዳኛውን መድኃኒት ሰጥቶናል። ሊተወን የማይችል እጅግ በጣም የሚወደን አምላክ አለን። ስለዚህ እኛም ከሱ ውጪ መኖር አንችልም። ይህንን በደንብ አድርጋችሁ ለራሳችሁ ንገሩት። የሰው ልጅ መኖር የማይችለው ከፈጣሪው ተለይቶ ብቻ ነው። ከሰው ውጪ መኖር እንችላለን። ከነገሮች ውጪ መኖር እንችላለን። የራሳችን የሆነ ነገር መርጠን መኖር እንችላለን። መኖር የማንችለው ከፈጣሪያችን ውጪ ብቻ ነው። ብዙ ጊዜ ሰዎች ሲለዩን ብቻችንን ባዷችንን እንደቀረን የሚሰማን ፈጣሪያችንን ስለማንሰማው ወይም ከሱ ጋራ ኮኔክሽን ስለሌለን ብቻ ነው። ከሰዎች ውጪ መኖር እንደማንችል የማናስብ ከሆነ ደግሞ እነሱን ላለማጣት ያልሆነውን እንሆናለን። ያልተፈጠርንበትን ነገር እናደርጋለን። ለእኛ የማይገባን ቦታ እንገኛለን። ያንን ሰው ላለማጣት ብለን የምንከፍለው ዋጋ የራሳችንን ሕይወት ያሳጣናል። እኛ ሳንኖር ደግሞ እንዴት ነው ከሌሎች ጋር መኖር የምንችለው? መጀመሪያ ፈጣሪያችሁ እንዳቀደው እንዳሰበው እንደሱ ፍላጎት መኖር ካልቻላችሁ ለብቻችሁ ከማንም ሰው ጋር ደስተኛ ህይወት አይኖራችሁ። አንድን ሰው ላለማጣት ብለን የማይገባን ቦታ ላይ ከምንገኝ፣ ፈጣሪያችንን የሚያሳዝኑ ነገሮችን ከምናደርግ ብቻችንን ሆነን ከሱ ጋር እየተነጋገርን መኖር ይሻለናል። ያልተሳሳተ ትክክለኛ መንገድ ላይ መኖር የምንችለው ሰዎችም በትክክለኛው ምክንያት እንዲወዱንና እንዲፈልጉን ማድረግ የምንችለው ከፈጣሪያችን ጋር ተስማምተን ስንኖር ብቻ ነው። መጀመሪያ እኮ ሰው ሲፈጠር የእግዚአብሔር መገኘት ውስጥ ነው የተፈጠረው። ኤደን ማለት የእግዚአብሔር መገኘት ማለት ነው እንጂ የአትክልት ስፍራ ብቻ ማለት አይደለም። ስለዚህ መጀመሪያ ህይወት ሲሰጠው የእሱ መገኘት ውስጥ ነው ያስቀመጠው። ከስትንፋሱ ከህይወቱ በኋላ የሚያስፈልገው የፈጣሪው መገኘት ነው። የፈጣሪው መገኘት የሌለበት ቦታ የእሱ ትክክለኛ ቦታ አይደለም። የትኛውም ሰው ቢወዳችሁ፣ የትኛውም የሚያምር የፍቅር ግንኙነት ውስጥ ብትሆኑ፣ በጣም የተሳካለት ትዳር ውስጥ እንደሆናችሁ ቢሰማችሁ፣ የእግዚአብሔር ማንነት ወይም መገኘት ውስጥ ካልሆናችሁ ተሳስታችኋል። አራተኛው ደግሞ ማስተዋል ያለብን ነገር ከምድር ላይ አንድ ሰው ብቻ ተመርጦ ላንቺ ነው።
ይሄ ደግሞ ላንተ ነው ተብሎ አልተሰጠን። የመምረጥ እድል ለኛ ነው የተሰጠን። ለምሳሌ መጽሐፍ ቅዱስ ላይ ሚስትን ያገኘ በረከትን አገኘ ይላል። ሚስቱን ያገኘ ቢል ኖሮ አንድ ሴት ብቻ ነበር ሲፈልግ የሚኖረው። ግን ሚስትን ያገኘ ያለው ከብዙ ሴቶች መሃል ሚስት የምትሆን አቅም ያላት አንድ ሴት እሱ ነው የሚመርጠው ማለት ነው። በደንብ አስተውሉ። ብዙ ሰዎች ትክክል ያልሆነ ሪሌሽንሺፕ ውስጥ እየተናቁ ክብር ሳይሰማቸው፣ ፍቅር ሳይሰጣቸው ህይወታቸው መስመሩን እየሳተ ደስተኛ ያልሆኑበትን ነገር እያደረጉ እንግዲህ የፈጣሪ ፈቃድ ይሄ ከሆነ ምን ይደረጋል ይላሉ። የፈጣሪ ፈቃድ ልጆቹ በክብር እሱን እየገለጡ እንዲኖሩ እንጂ በስቃይ በሰው ተረግጠው ሰውን ለማስደሰት የማይሆን ነገር እያደረጉ እንዲኖሩ የፈጣሪ ፈቃድ አይደለም። የትኛውም ሪሌሽንሺፕ ውስጥ ሆናችሁ ደስተኛ ካልሆናችሁ ራሳችሁን ጠይቁ። ይሄ ህይወት የፈጣሪን ክብር ይገልጣል? ይሄ ህይወት አምላኬ ማን እንደሆነ መናገር ይችላል? ይሄ ህይወት እውነት ፈጣሪ ለኔ የፈቀደው ነው? የፈጣሪያችሁን ማንነት መጀመሪያ ስትረዱ እሱ ለእናንተ የፈቀደውና ያልፈቀደው ህይወት ይገባችኋል። የእናንተ ደስታ፣ የእናንተ ክብር፣ የእሱ ክብር የሚገለጥበት የእናንተ ህይወት የእሱ ፈቃድ ነው። የእናንተ ደስታ የሌለበት፣ የእናንተ ክብር የሌለበት፣ የፈጣሪያችሁ ክብር የሌለበት የሚያሳፍር እናንተን ራሳችሁ የሚያሸማቅቅ ህይወት የፈጣሪያችሁ ፈቃድ ሊሆን አይችልም። አምስተኛውና የመጨረሻው ደግሞ የተለየን ሰው ልክ ሲለየን ማስተዋል ያለብን ከዛ ሰው ጋር ሆኜ እውነት የተፈጠርኩበትን ዓላማ እየኖርኩ ነበር? ደስተኛ ነበርኩ? ጤነኛ ነበርኩ? አእምሮዬ በቃ ዘና ብሎ ይኖር ነበር? ይህንን አስተውሉ። አንዳንድ ሰዎች ሪሌሽንሽፕ ውስጥ ደስታ ሳይኖራቸው ፍቅር ሳይሰማቸው እየታገሉ እየኖሩ ሲለያዩ ግን ለምንድን የተለየኝ? ለምንድን ነው ጥላኝ ሄደችው? ይላሉ። ምን ነበር እዛ ህይወት ውስጥ የቀረው? ምን ነበር የቀረባችሁ? እስኪ አስተውሉ። ፈጣሪያችሁ የሰጣችሁ ክብር ተገፎ፣ ደስታችሁ ጠፍቶ፣ እሱ ለሰራችሁ ለፈጠራችሁ ዓላማ መኖር ሳትችሉ እዛ ሪሌሽንሽፕ ውስጥ መሆናችሁ ብቻ ነው ለእናንተ የታያችሁ። የተፈጠራችሁበትን ዓላማ የሚያስታችሁ ሰው መጀመሪያውኑ ጓደኛችሁም ፍቅረኛችሁም ሊሆን አይገባም። የተፈጠራችሁበት ዓላማ ከሪሌሽንሽፕ፣ ከትዳር፣ ከልጆች፣ ከየትኛውም ነገር በላይ ነው። የተፈጠርንበት ዓላማ ካልገባን ያለንበት ቦታ ራሱ ትክክል አይደለም። ስለዚህ አንድ ሰው ሲለያችሁ ለምን ተለየኝ፣ ለምን ብቻዬን ሆንኩ፣ ካለሱ ሌላ ሰው የለም የሚለውን ሀሳብ ፖዝ አድርገን እውነት ከዚህ ሰው ጋር ስኖር የእግዚአብሔር ክብር በእኔ ይገለጣል ወይ? እኔ የምኖርበት ዓላማ ይሳካል ወይ? አንዳንድ ሰዎች ሪሌሽንሽፕ ውስጥ ሆነው የማይናገሩት ብዙ ሚስጥር አላቸው። እንትን እንደምማር እንዲያውቅ አልፈልግም፣ እዚህ ቦታ እንደሚሄድ ሚስቴ እንድታውቅ አልፈልግም፣ ይህን እንደምሰራ ባሌ አያውቅም እያሉ ነው የሚኖሩት። ምን ማለት ነው? ራሳቸውን ሳይሆኑ ተደብቀው አስመስለው እየኖሩ ይሄንን ደግሞ ህይወት ይሉታል። ይሄ ህይወት አይደለም። መጀመሪያ ከሰው ጋር አብራችሁ ስትሆኑ ራሳችሁን መሆን እንደምትችሉ ነው ማረጋገጥ ያለባችሁ። የተፈጠራችሁትን ማንነት ይዛችሁ የሚቀበላችሁ የሚወዳችሁ ሰው ነው የእናንተ አፍቃሪ። የምትደብቁት ነገር እያለ የምትዋሹት ነገር እያለ የውሸት አይነት ሌላ ሰው እየሆናችሁ ሪሌሽንሽፕ አለኝ ማለት አትችሉም። የውሸት ማንነት እየኖራችሁ ደስታችሁን እየደበቃችሁ ያንን ሰው ቅር እንዳይለው ፈገግ እያላችሁ ግን የምትወዱትን የምትፈልጉትን ህይወታችሁ ላይ ትርጉም ያለውን ነገር እያስቀራችሁ እየደበቃችሁ የምትኖሩበት ህይወት ህይወት አይደለም። ከእንደዚህ አይነት ሪሌሽንሽፕ መጀመሪያ ራሳችሁን ማራቅ አለባችሁ። ደስተኛ ሳትሆኑ፣ ጤነኛ ሳትሆኑ፣ አላማችሁ ሳይሳካ የምትኖሩለትን ነገር ማሳካት አቅቷችሁ እየተደበቃችሁ የምትኖሩበት ትዳር ትክክል አይደለም። ሪሌሽንሽፕ ስትጀምሩ ገና ከዚህ ሰው ጋር እውነት ራሴን እሆናለሁ፣ ከዚች ሴት ጋር ራሴን እሆናለሁ፣ እማወራውን እቀንሳለሁ፣ የምስቀውን እቀንሳለሁ፣ እማደርገውን ሁሉ ነግራታለሁ፣ ትቀበለኛለች፣ እምኖርለትን ማሳካት የምፈልገውን ነገር ይሄ ሰው ያምናል፣ ያግዘኛል፣ ይሄ ሁሉ ካልተሟላ ሪሌሽንሽፕ እውነተኛ የህይወታችሁ ቦታ አይደለም። አንድ ጣሪያ ስር አብሮ መኖር ትዳር አይደለም። አንድ አልጋ ላይ ተቃቅፎ መተኛት ሪሌሽንሽፕ አይደለም። አላማችሁን ስትደጋገፉ፣
የተፈጠራችሁለትን ነገር ያ ሰው ሲያከብር ሲያግዛችሁ ይሄ ነው ሪሌሽንሺፕ ማለት። አንዱ ሌላውን የሚያግዝበት የሚያበቃበት ከፍ የሚያደርግበት ቦታ። ዮሴፍና ማርያምን ላስተዋሳችሁ። ማርያም መልአኩ መጥቶ ትጸንሻለሽ ወንድ ልጅ ትወልጃለሽ። በጣም የሚደንቅ ለጆሮ የሚያስደነግጥ ምስራች ነው የነገራት አይደል? ዮሴፍ ደግሞ እጮኛዋ ነው፣ ገና አልተጋቡ። በዚህ ሰዓት ማርያም አርግዛ ተገኘች ማለት እሷን ሊያስገድላት የሚችል ዮሴፍን ደግሞ ከማህበረሰቡ ሁሉ ሊያገለው የሚችል ነገር ነው። በአይሁድ አስተሳሰብ በህጋቸው አንዲት ሴት ሳታገባ አረገዘች ማለት እስከ ሞት ድረስ ሊያስቀጣ የሚችል ኃጢአት ነው። ዮሴፍ ወዲያው ምንድን ነው ያደረገው? ሊተዋት አሰበ እኮ ነው የሚለው። ምክንያቱም በእሷ ምክንያት እሱም ራሱ መጠየቅ አይፈልግም። ከኖረበት ከቤተሰቡ ከአካባቢው ሁሉ መሰደድ አይፈልግም። ስለዚህ ሊተዋት በድብቅ ሊተዋት አሰበ። ዮሴፍ ማርያም የጸነሰችበት ምክንያት ሲገባው ስራው የመንፈስ ቅዱስ እንደሆነ፣ የሚወለደው ሰዎችን ከኃጢአት የሚያድን ንጉስ እንደሆነ ልክ ሲረዳ ማርያምን ይዞ ተሸሸክ አይደል? ባይገባውስ ኖሮ ይሄ እኔ አላማ አይደለም፣ እኔ እዚህ ነገር ውስጥ መሳተፍ አልፈልግም፣ ከአካባቢም ከዘመዶችም መጣላት አልፈልግም ቢል ረዳት አታገኝም ነበር አይደል? ያንን ሁሉ ጊዜ አብሯት ተንከራቶ ጠብቋት ሸሽጓት የቆየው በእሷ የሚደረገው የእግዚአብሔር አላማ ስለገባው ለአምላኩ ስለታዘዘ ነው። ዮሴፍ ፈጣሪውን የሚያከብር የሚወድ የሚታዘዝ ሰው ስለሆነ እጮኛውን ትቷት አልሄደም። በእሷ የሚደረገው የእግዚአብሔር ዓላማ ስለገባውና መተባበር ስለፈለገ ተባበረ። ስንቶቻችንን አፈቅርሻለሁ አፈቅርሃለሁ ተባብለን በእኛ እግዚአብሔር ካሰበው ዓላማ የምናስቀረው? በሚስት ውስጥ ያለውን የእግዚአብሔርን ክብር መግለጥ የማትፈልግ የማታግዛት የማትተባበራት ሚስቱን ከመማር የሚከለክል ከመታየት የሚከለክል ከስኬት የሚከለክል ስንት ባል ነው ያለው? ስንት ሚስት ናት ባሏ ማሳካት ከሚፈልገው ከሚኖርለት ነገር የምትከለክለው? አይ እኔ ይህንን ነው መስራት የምፈልገው ይህንን ማድረግ የለብንም እያለች ባሏን ከሚሄድበት መንገድ የምታስቀር። ይሄ ህይወት እግዚአብሔር ራሱ የሚፈቅደው የትዳር ህይወት አይደለም። ስለተዋደዳችሁ ብቻ አብራችሁ መኖራችሁ ትክክል አይደለም። መተጋገዝ፣ አንዱ ሌላውን ከፍ ማድረግ፣ አንዱ ሌላውን መረዳት ማክበር አለበት። ሪሌሽንሽፕ ትዳር ማለት ይሄ ነው። የእናንተ ፍቅር የእናንተ መተጋገዝ የአምላካችሁን ክብር ይገልጣል። አስተዋዮቹ ነው የምትኖሩት ለአንድ ሰው ደስታ አይደለም፣ ለአምላካችሁ ክብር ነው። የአምላካችሁን ክብር የሚሸፍን ነገር ሁሉ ለእናንተ መልካም አይደለም። የምትሄዱበትን መንገድ የምትተዋወቋቸውን ሰዎች ወደ ህይወታችሁ የምታስገቧቸውን የምትወዷቸውን ሰዎች መምረጥ አለባችሁ። ስለተዋደዳችሁ ብቻ ህይወት ትክክል አይሆንም። የምትኖሩበት ዓላማ፣ የፈጣሪያችሁ ክብር፣ የእናንተ ደስታ የሌለበት የእናንተ ቦታ አይደለም። ስለሚለዩአችሁ ሰዎች ብቻ አትዘኑ። እነሱ በመሄዳቸው የምታተርፉትን ነገር አስተውሉ። በፊት ያጣችሁትን ነገር አስተውሉ። ለምን ጥላኝ ሄደች፣ ለምን ጥሎኝ ሄደ ከሚለው ጥያቄ በፊት የምኖረው ግን ፈጣሪን የሚያስከብር ህይወት ነው አይደለም? የተፈጠራችሁበት ዓላማ ገብቷችሁ እየኖራችሁ ከሆነ የሚሄዱትም ሰዎች ይሄዱ፣ መንገዱን ጨርቅ ያርግላቸው። የሚመጡትም ሰዎች ተመዝነው ነው ወደ ህይወታችሁ መግባት ያለባቸው። ትርጉም ያለው ህይወት መኖር የምትፈልጉ ከሆነ የምትኖሩበትን ዓላማ ከፈጣሪያችሁ ጋር መጀመሪያ ግልጽ አድርጉት። እሱ ለፈጠራችሁ ዓላማ የምትኖሩ ከሆነ ሰዎች ላይወዷችሁ አይችሉም። በእናንተ ምርጫ በእናንተ ፍላጎት ሳይሆን የምትኖሩት በእሱ እቅድ መሆን አለበት። እንደሱ ከሆነ የተሳሳተ ህይወት የለም። ደስተኛ ትሆናላችሁ፣ ስኬታማ ትሆናላችሁ፣ ሰዎች ይፈልጓችኋል። ከኔ ጋር ስለቆያችሁ ይህንን መልእክት ስለሰማችሁ በጣም ደስ ብሎኛል። አስታውሱ ተወዳጆች ናቸው።